ሰላም ሰላም፣ እንዴት ቆይታችኋል? ይህ የእውቀት ገበታ የዩቱብ ቻናል ነው። በዚህ ዩቱብ ቻናል ለእናንተ የሚጠቅሙ እንዲሁም ደግሞ አስተማሪ ናችሁ የምንላችሁ ሀሳቦች ወደ እናንተ የምናቀርብበት ዩቱብ ቻናል ነው። በተጨማሪ ደግሞ የተለያዩ ትምህርቶችን በቲቶር መልክ የሚሰጥበት፣ በዋነኛነት ደግሞ የሂሳብ ትምህርት ላይ ቲቶር እንሰጣለን ማለት ነው። ሂሳብ ትምህርት ላይ አብዛኛው ጊዜ ተማሪዎችን ቻሌንጅ የሚያደርጋቸው ወይም ደግሞ የሚያስቸግራቸው የትምህርት ክፍል እንደመሆኑ መጠን በዚህ ዩቱብ ቻናል በተቻለ መጠን ያንን ችግር ለመቅረፍ ቲቶር ጀምረናል ማለት ነው። ስለዚህ እሱ በዛው ልንገራቸው። ሌላ ደግሞ ዛሬ የቀረብነው ክፍል ሶስት ነው። ይህ አምስተኛ ክፍል ሂሳብ ትምህርት ክፍል ሶስት ላይ ነን ያለ ነው። ከዚህ በፊት በሰራናቸው ክፍል አንድና ክፍል ሁለት ምዕራፍ አንድ ላይ እንዴት አድርገን የርዝመት መለኪያ ምድቦች እንዲሁም ደግሞ ይዘት እንዲሁም ስፋት ምን እንደሆነ እዛ ላይ ሀሳብ አስቀምጠናል ማለት ነው። ክፍል ሁለት ላይ የርዝመት መለኪያ ምድቦች እና ያላቸውን ዝምድና የሚለውን ሀሳብ ታያላችሁ ማለት ነው። ክፍል ሶስት ደግሞ ከእሱ የቀጠለ ሲሆን በጣም ጠንከር ያለው እንዲሁም ደግሞ ለተማሪዎች ብቻ ሳይሆን ለህፃናት ተማሪዎች ብቻ ሳይሆን ለአዋቂዎቹም ጭምር እጅግ አስቸጋሪና ውስብስብ የሆኑ የሂሳብ ክፍሎቹን ዛሬ እንመለከታለን። ማለትም የርዝመት መለኪያ ምድቦች ወደ ተለያየ የርዝመት መለኪያ ምድቦችን እንዴት አድርገን በቀላሉ መቀየር እንችላለን። ይህን ቪዲዮ የምትመለከቱ ወላጆች ልጆቻችሁን አግዟቸው፣ እርዷቸው። ሂሳብ በጣም ቀላል ነው። ወደዛ ከመሄዳችን በፊት ለዚህ ዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉና ወደ ትምህርታችን እንገባለን ማለት ነው። እዚህ ጋር ብላክቦርድ ላይ እንደምትመለከቱት የርዝመት መለኪያ ምድቦችና ያላቸው ዝምድና ምን ይመስላል የሚለውን ሀሳብ ነው። ለአብነት ያህል እዚህ ጋር አራት ምሳሌዎችን አስቀምጬላችኋለሁ። ሶስቱ ምሳሌ እኔ እሰራችኋለሁ፣ አንደኛው ምሳሌ እናንተ ትሞክራላችሁ። ወደ ስራ። መቶ ሜትር በኪሎ ሜትር ሲገለጽ እንዴት ነው? በባለፈው ቪዲዮ ላይ እንደነገርኳችሁ አንድ ኪሎ ሜትር 1000 ሜትር ነው። አንድ ሜትር በሳንቲሜትር እና እንዲሁም ደግሞ በሚሊ ሜትር እንዴት እንደሆነ እዛ ላይ ቪዲዮ ላይ አስቀምጬላችኋለሁ፣ ማየት ትችላላችሁ፣ ክፍል ሁለት ላይ ማለት ነው። ዛሬ እንደምንመለከተው መቶ ሜትር ወደ ኪሎ ሜትር እንዴት መቀየር እንችላለን፣ እንዲሁም መቶ ሚሊ ሜትር ወደ ሳንቲሜትር እንዴት መቀየር እንችላለን የሚለውን ሀሳብ እንመለከታለን ማለት ነው። ወደ መፍትሄ ስንሄድ ደግሞ ሀሌታ አንድ ኪሎ ሜትር እኩል ነው 1000 ሜትር ከሆነ 100 ምን ያህል በኪሎ ሜትር ምን ያህል መሆን ይችላል የሚለውን ሀሳብ እናነሳለን። ስለዚህ ብዙ ጊዜ ተማሪዎች የለመዱት ወይም ደግሞ የአሰራር ስርዓቱ የለመዱት እንዴት ነው? ይሄን በዚህ አባዛለሁ፣ ይሄን በዚህ አባዝተው እዚህ ጋር የማይታወቁ ቁጥር ላይ ለምሳሌ ሀሌታ ብለው ይሰይማሉ ማለት ነው። ስለዚህ ሀሌታ ብለን የምንሰይመው ቁጥር ምን የምንይ ቁጥር ነው? የተሰጠንን 100 ሜትርን በኪሎ ሜትር እንድንገልጽ የተፈለገው ነገር ነው። ስለዚህ ምን ታደርጋላችሁ ማለት ነው? ሀሌታ ማለት የማይታወቀውን ወይም 100 ሜትር ወደ ኪሎ ሜትር እንድንቀይር የተጠየቅነ ቁጥር ነው። ስለዚህ ይሄ በዚህ አባዛችሁ ወይም በዚህ አባዛችሁ፣ በአጭሩ ደግሞ ሲስተሙ ላሳያችሁና ምንድነው በቀላሉ 100 ሜትር ሲካፈል ለ 1000 ሜትር ሲባዛ በኪሎ ሜትር ታደርጋላችሁ ማለት ነው። ምክንያቱም እዚህ ጋር እንደነገርኳችሁ 1 ኪሎ ሜትር 1000 ሜትር ስለሆነ ማለት ነው። እዚህ ጋር እንደምትመለከቷቸው ሜትር በሜትር ታጣፋላችሁ ማለት ነው፣ እኩል ይሆናል። እዚህ ጋር ያላችሁ ዜሮቹ 1 2 እነዚህ ቁጥር ዜሮቹ ማጥፋት 1 2 0 ታጣፋላችሁ። እዚህ ጋር ቁጥር አንድ ቁጥር አለላችሁ ሲካፈል ከታች ለስንት ለአስር ታደርጋላችሁ በቀላሉ 100 ሲካፈል ለ1000 ታደርጉና በኪሎ ሜትር መናገር። ምክንያቱም የተጠየቅነው 100 ሜትር ምን ያህል ኪሎ ሜትር መሆን ይችላል የሚለውን ሀሳብ ላይ ስለሆነ ማለት ነው። ሰው እንደዚህ ጠይቀው ሲመጡላችሁ አንድ ነገር ለአስር ሰው ስለማይችል በማካፈል ሲስተም ተጠቅመን እሱ ማካፈል እንችላለን። ስለዚህ ይህንን አንድ ነገር ለአስር ስለማይችልላችሁ ወይም እዚህ ጋር ያለቻን ማስተካከል ትችላላችሁ። ይሄ ኪሎ ሜትር የሚለውን መዘንጋት አይጠበቅባችሁም። እኩል ይሆናል 0.1 ኪሎ ሜትር ነው። ስለዚህ በአጭሩ እንደዚህ መመለስ እንችላለን ማለት ነው። ያ ማለት ምን ማለት ነው? 100 ሜትር እኩል ይሆናል 0.1 ኪሎ ሜትር ነው። ስለዚህ እጅግ በጣም ቀላል ነገር ነው። መጀመሪያ ምን ብላችሁ ትነሳላችሁ? 100 ሜትር እኩል ይሆናል 1 ኪሎ ሜትር እኩል ይሆናል 1000 ሜትር ከሆነ
100 متر من حال كيلو متر مون يشيلان مالت مثلا لذلك زي عندما تملكتت 100 متر سلما يتوقع سلما ناكو خليتها قبل الناس كمتنا يخليتان وها مفلق وين دعمو باجرو من ترى قالاتو 100 متر ل 100 متر تكافلنا متر بمتر يتفعلاتو كتاي سيستماتين ده مسرات من درمي هنا يمتاعين أكافلاتو متاعين يتن غوتيت بكيلو متر ماسكمت هون دعمو يل يأكي عندي تدريجاً يتسطنن بمليمتر يتسطنن وده سنتيمتر مكايا إنشلال لما علتنا بس إذا عندنا مثلاً ياك متو مليمتر وده سنتيمتر كأيونة تبالو بمجرد ما راجعن ما درج على بنعكر من دونه عند سنتيمتر عند سنتيمتر كلونال 10 مليمتر نعم منلو 10 مليمتر كونا يتسطأشوا ما عندنا علتنا كزني 10 100 ملي متر من ياهل نو زيغا سلاما ناقاو هيناو لا بالوت مكنياتو 100 ملي متر سلاما يتاوق ود سنتيمتر سنقيرو بملي متر ود سنتيمتر لمقير يتسطن دمو بملي متر سلو هونا معناتو سي بتام قلال نغان قدام من درنغركواچو من درن متارغوتن علام هيناو دي كريسكوس تارغونا يمانوغا مفلقنا يلهنوغا مفلقنا يلهنوغا لمفلق مندنو لا سيبازا بمن باسر ميلي متر ترغالات سلازي لا سيبازا باسر ميلي متر اكل يونال ايه دمو بزنا بازال 1 سنتي متر سيبازا ب 100 ملي متر ب 100 ملي متر ترغالات አሁን የሚፈልገው ማነው ለነ ምን ፈልገው ለደሞ ምንድነው አልኳችሁ 100 ሚሊ ሜትር ወደ ሳንቲሜትር ሲቀየር ምን ያህል እንደሆነ ወክሎ የቆመ ነገር ነው ወይም የተሰላስለት ነው ስለዚህ ከላ ጠገብ ያሉት ቁጥሮች ምን አረጋለን ይሄኛውንም ለ10 ሚሊ ሜትር ይሄኛውም ደግሞ ለ10 ሚሊ ሜትር ለምንድነው ለ10 ያደረግነው ከላ ጠገብ ያለው 10 ሚሊ ሜትር ስለሆነ 10 ሚሊ ሜትር ለማጣፋት ያለና ማራጭ ምንድነው በሁለቱም በቀኝም በግራም በቀኝም ያሉ አልጀብራዊ መግለጫዎችን ወደ ምን መቀየር ነው ወደ በተመሳሳይ ቁጥሮችን ማካፈል ለዚህኛ ማለት ነው ስለዚህ 10 ሚሊ ሜትር ለ10 ሚሊ ሜትር ታካፍታላችሁ የሚቀራችሁ ማን ነው ለ ነው የሚሆነው ቀደም እንደነገርኳችሁ የለዋጋ ለመፈለግ ስለሆነ ነው ሰው ባጭሩ ደግሞ የራሱ ስርዓትም ሲስተም ስላለው እሱ መጠቀም እንችላለን ማለት ነው እዚህ ጋር እንደምትመለከቱት ሚሊ ሜትሮችን በሚሊ ሜትር እናጣፋለን ከዛ በኋላ ደግሞ እንደነው ማለት ነው 1 ሴንቲሜትር ሲባዛ በ100 ነው ማለት ስለዚህ 100 سانتي متر سيكافل لسنت ده معناته زيغا ملي متر سلطافا 10 አለ زيغا 10 እንደ አለ ማለት ስለዚህ ምንድነው የምታረጉት እንደዚህ ቀላል ጥያቄዎች ባጭሩ 100 ነገርን ለ10 ሰዎች ማካፈል እንደ ማለት ነው 100 ነገር ለ10 ሰዎች ተካፍሉ 10 ነው የሚቀረው ስለዚህ የለዋጋ እኩልና በ10 1 በ10 10 ስለዚህ 10 زيغا ምን አለ ማለት ነው سانتي متر አለ ማለት ነው ስለዚህ 10 ሴንቲሜትር ነው ማለት የትኛው ነው ማለት ነው 100 ስለዚህ 100 ሚሊ ሜትር እኩል ይሆናል 10 ሴንቲሜትር ይሄው እንደዚህ ባጭሩ እንዲሁ በቀላሉ መስራት ትችላላችሁ አሁን የሰራውበት እኔ የሰራውበት ሲስተም ነገር ግን ልጆች መምሮታቸውን ሲያስተምሯችሁ በተለያየ መንገድና በተለያየ አሰራር ሊያሰሯችሁ ይችላል ማለት ነው ነገር ግን በጣም ፕሮፌሽናል የሆነ ወይም ደግሞ ትክክለኛ መንገድ የሆነ ይሄኛውን በትጠቀሙ የተሻለ ነው የሚሆነው ማለት ነው ሀመሩ ሀለ እናንተ ትቻላችሁ እንዴ ደግሞ የመም ጥያቄ ለእናንተ ትቻላችሁ ምንድነው የምታረጉት በዛው ሐሳብ ልስጣችሁ እዚህ ጋር ሀመሩ ሀለ ያለውን ጥያቄ 200 ሚሜ 1 ሜትር ነው የሚለው ምን ያህል ሜትር ነው የምጠይቃችሁ ሲቀርታ በመጀመሪያ ምን እንደምታረጉትኝ 1 ሜትር ማለት 1000 ሚሊ ሜትር ነው ስለዚህ 1000 ሚሊ ሜትር ከሆነ 200 ሚሊ ሜትር ደግሞ ወደ ሳንቲሜትር ወደ ሜትር ሲቀየር ምን ያህል ነው የሚለው ለመስራት ደግሞ የምትጠቀሙት የትኛው ነው የለ ነው ስለዚህ ለን ተከትላችሁ ነው የምትሄዱት ሀሌቷ ላይ ሰራውበትን 10 ስርዓት እሱ ተተውትና ለላ ያለውን 10 ስርዓት ሜትር መቀጠም ይችላልላችሁ እንዲግ ደግሞ 500 ሚሊ ሜትር ወደ ኪሎ ሜትር ሲቀየር ምን ያህል ነው የሚለው መጀመሪያ ምን እንደምታረጉትኝ
500 ሚሊ ሜትር ወደ ሜትር መቀየር ነው። ከዛ በኋላ ከሜትር ወደ ኪሎ ሜትር መሄድ ነው። ቢኮዝ ወይም ተጠየቃችሁ ምንድነው በኪሎ ሜትር ስለሆነ ማለት ነው። ለዛሬ ነበረን ቆይታ ይሄን ይመስላል ማለት ነው። እናንተ አደረብያችኋለሁ እነዚህ ተኩላችሁ ሁለቱም ጥያቄዎች ቤታችሁ መቁራችሁ ይሄን ቪዲዮ የምትመለከቱ ወላጆችም ወይም ተማሪዎችም እንዲሁም ደግሞ ማንኛውንም ይሄን የምትመለከቱ ሰዎች ማለት ነው። ለዛሬ ነበረን ቆይታ ይሄን ይመስላል ማለት ነው። ከእናንተ ጋር የነበርኩ ተኔ መምህር መለሳ ሰፋ፣ በቀጣይ ቪዲዮ እንገናኛለን ወይም ደግሞ ክፍል 4 እንገናኛለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ እንዲሁም ሼር ማድረጋችሁን አዘንጉ። እንዲሁም ቪዲዮን ከወደዳችሁት ይጠቅማችኋል ለምትሏቸው ፋሚሊ ወይም ቤተሰብ ሼር አድርጉላችሁ። ቀጣይ ቪዲዮ እንገናኛለን።